በአማራ ክልል በኤፍራታና ግድም ወረዳ አጣዬ ከተማ ከየት እንደመጡ ለጊዜው አልታወቀም በተባሉ ታጣቂዎችና በጸጥታ አስከባሪዎች መካከል በተፈጠረ የተኩስ ልውውጥ ቢያንስ 4 ሰው መገደሉን አንድ የአካባቢው የጸጥታ ባልደረባ ለቪኦኤ ገልጸዋል። የአጣዬ ነዋሪዎች ወደ አጎራባች ወረዳና ቀበሌዎች እየተሰደዱ መሆናቸውም ተነግሯል። መስፍን አራጌ ከደሴ ተከታዩን ዘግቧል። ከኦሮሞ ብሔረሰብ ጅሌ ጥሙጋ አካባቢ እንደመጡና ዘመናዊ መሳሪያ ይዘዋል በተባሉ ታጣቂዎችና በኤፍራታና ግድም ወረዳ ጣየ ከተማ በሚገኙ የጸጥታ አካላት መካከል በወታደራዊ ትጥቅ የታገዘ ግጭት ትናንት ከምሽቱ 3 ሰዓት ጀምሮ ተፈጥሯል ነው የተባለው። ስማቸው እንዲጠቀስ ያልፈለጉ ያጣየ ከተማ የጸጥታ መዋቅር ባልደረባ በስልክ መስመር ያገኛቸው ነበር። ግጭቱ ፍሬ መነሻ ነገር የለውም። ይሄንን አድርጉልን የለም፣ ይሄንን አደረጋችሁን የለም፣ ምንም አይነት ምክንያት የለውም። የጅሌ ጥሙጋ ወረዳ አመራሮችም ግጭቱን አይደግፉም። የኦሮሞ ብሔረሰብ ዞን ሽማግሌውና ህዝቡም ይህንን ግጭቱን አይደግፉም። ነገር ግን በተለያየ ጥቅማ ጥቅም ወጣቱን እያታለለ ወጣቱ ወደ ረብሻና ወደ ብጥብጥ እንዲገባ የሚደግፍ አካል አለ። ሰሞኑን መተናኮሶች ነበሩ። ሆን ተብሎ ግጭት ለመቀስቀስ ጥረቶች ሲደረጉ ነበር ያሉት አስተያየት ሰጪው የከፋ ጉዳት ከመድረሱ በፊት ከጅሌ ጥሙጋ ወረዳ አመራሮች ጋር ለመምከር ተሞክሮ እንደነበር አውስተዋል። ከጅሌ አመራሮች ጋር ሆነን ትናንትና 3 ሰዓት ላይ ከተማ አስተዳደር አዳራሽ ቁጭ ብሎ የጸጥታ መዋቅሩ ጠዋት ላይ ተፈታ፣ እኛም ችግር የፈጠረውን አካል እንጠይቃለን በሚል ከጅሌ አስተዳዳሪውም አሉ፣ ታዛዡም አሉ፣ ሌሎች አመራሩና ፖሊሶችም አሉ። ተግባብተን ተስማምተን ተለያየን። መጨረሻ ላይ ትናንትና ማታ የእኛ አባሎች ፓትሮል እያደረጉ አንድ ሸጋው ዘውዴ የሚባል ልጅ የእኛ ሰላም አስከባሪ እግሩን ተመታ በጥይት። ስለዚህ በዛው በተመለሰ አጻፋዊ መልስ አንድ አወል የሚባል የእነሱ ነዋሪ ሞተ ማታ። ከዛ ሰዓት ጀምሮ ከ3 ሰዓት ጀምሮ ሌሊቱን ያው ጦርነት ነው ያደረው። ለአንድ ሰዓት አካባቢ ያክል ብቻ ነው በግምት ጦርነቱ ሊቆም የቻለው፣ ሌሊት ተኩሱ ሊቆም የቻለው። የሞቱና የቆሰሉ ሰዎችን ብዛት በውል ለማወቅ አለመቻሉን ነው መረጃውን የሰጡኝ ግለሰብ የገለጹት። እሳቸው በአካል የሚያውቋቸው በትንሹ የአራት ሰዎች አስከሬን ግን ማየታቸውን ተናግረዋል። አሁን ለጊዜው የቆሰለ ይሄን ያክል፣ የሞተ ይሄን ያክል ብለን ማስቀመጥ ባንችልም ከሁለቱም ወገን ወርቷል። መክት ቸርነት አቶ ዘውዱ ሲፈራ አባቱን ስም አላውቀውም፣ ጌቶ ካሳ የሚባል 4 ሰዎች በሞት ተለይተዋል። ያየሁትን ነው። ሌላ የቆሰሉ አሉ። የት ሕክምና እየተሰጣቸው ነው የቆሰሉት? የቆሰሉት አጣዬ ከተማ አስተዳደር ሆስፒታል። በኦሮሞ ብሔረሰብ ዞን አርሶ አደርና በአማራ አርሶ አደር መካከል ለግድያ የሚያበቃ ምንም አይነት ግጭት ተፈጥሮ እንደማያውቅ ነው የመረጃ ምንጩ የጠቀሱት። ጥቃቱን ፈጽመዋል የሚሏቸው አካላት ከታጠቁት መሳሪያ አንጻር በውትድርና የሰለጠኑ እንጂ አርሶ አደሮች እንዳልሆኑ ነው ያስታወቁት። መጡ መሳሪያቸው መትረየስ፣ ኤም40 እና ስናይፐር ነው። በዘመናዊ የስልጠና አይነት ሙሉ የቦምብ ክስክ ያለው ወታደር ነው፣ ራሱን የቻለ ወታደር። አርሶ አደሮች አይደሉም፣ የሰለጠነ ወታደር ነው ያለው። አርሶ አደራችን እኛ ከኦሮሞ ብሔረሰብ ዞን ጋር ከህዝባችን ጋር አንድ ቀንም ስላሰናነቅም ችግር የለብን። ምናልባት እጄ ላይ የያዝኩት የሰነድ ማስረጃ ወይም ሌላ ነገር የለኝም። እንደ ግምት ኦነግ ሸኔ ነው የእኛን ልዩ ኃይል ጭምር በአቅም ያልቻለ። የእኛ ልዩ ኃይል እንግዲህ የሰለጠነ ወታደራዊ ኮርስ ያለው ትጥቅ ያጣ ነው እንኳን ያልቻለበት ከአቅም በላይ በመሆናቸው ይኸው አሁን ምሽግ ለቀን ወሰናል። የስልክ መስመሩ ለመገናኘት አስቸጋሪ ቢሆንም ከተደጋጋሚ ሙከራ በኋላ 7 ሰዓት አካባቢ ያገኘኋቸው አስተያየት ሰጪ አሁንም በከተማው አቅራቢያ በሚገኝ ተራራማ አካባቢዎች የተኩስ ድምፅ እንደሚሰማ ተናግረዋል። በርካታ የአጣዬ ከተማ ነዋሪ ነፍሱን ለማዳን ወደ አጎራባች ቀበሌዎችና ከተማዎች እየተሰደደ መሆኑን የሚጠቅሱት አስተያየት ሰጪው ጥቃት ፈጻሚ የሚሉት ታጣቂ ኃይል በከተማው ውስጥም ዘረፋ እያካሄደ ነው ሲሉ ተናግረዋል። እነሱ ከተማ ውስጥ ገብተው አሁን እኛም ምሽግ ለቀን ስለወጣን ተኩሱም ቆሟል። ዘረፋ ቤት እየተሰበረ ህዝቡ በሙሉ ነቅሎ ወጥቷል። የለም የአጣዬ ከተማ አስተዳደር ህዝብ ወደ ኤፍራታና ግድም ቀበሌዎች፣ ወደ ገጠር ቀበሌዎች ከ29 ሺህ ህዝብ በላይ የሚሆን አለ ከተማ ውስጥ። ይህ ህዝብ ሙሉ ወጥቷል ወደ ውጭ ወደ ገጠሩ ቀበሌ። የጅሌ ጥሙጋ ወረዳ አስተዳዳሪ ጀማል አደም በወረዳው ውስጥ የታጠቀ የኦነግ ሰራዊት ባይኖርም በሁለቱ ብሔረሰቦች መካከል ግጭት እንዲፈጠር የሚሰራ አካል መኖሩን ገልጸዋል። በእኛ ግምገማና ክትትል እንግዲህ ወረዳውን የምናስተዳድረው እኛንም
እስካሁን የታጠቀ የኦነግ ሰራዊት በወረዳችን ሆነ በአካባቢያችን በወረዳችን ውስጥ የታጠቀ የተደራጀ የሚንቀሳቀስ አለ ብለን አናምንም። አመለካከት አለ። የኦነግ አርማም ለጥፎ የሚንቀሳቀሱ የኦነግ ደጋፊዎች አሉ። ቢሮም ጭምር ከፍቷል። ከዛ ውጪ በሰራዊት ደረጃ በታጠቀ በህቡ ተደራጅቶ የሚንቀሳቀስ እንደዚህ አይነት ግምገማ የለንም። አጎራባች ወረዳዎች ላይ ምልክቶች አሉ። እሱንም ቢሆን አመለካከቱን ህዝባችን ውስጥ ገብተን እየሰበርን ነው የመጣ ነው። የግጭቱ መነሻ ትናንት የሁለቱ ወረዳ አመራሮች አንድ ላይ ግምገማ ላይ ነበር። ብዙ ፍላጎቶች አሉ እዚህ አካባቢ። አንደኛ የህገወጥ የመሳሪያ አዘዋዋሪዎች አለ፣ ፍላጎታቸው ማለት ነው። የሁለቱ ማህበረሰብ እንዲጋጭ። ሁለተኛ የፖለቲካ ንግድ አለ። በዚህ በብሔር በምናምን እንደዚህ አይነት ግጭቶችን ፈጥሮ የፖለቲካ ትርፍ የሚፈልጉ ኃይሎች አሉ፣ ከሁለቱም ወገን ማለት ነው። ከዛ በመለስ ትንኮሳ ቦታዎች አሉ። ትልቁ ይህንን ማህበረሰብ መጀመሪያ ሲሰራ የነበረው አሉባልታ ነው። ከኦሮሞ በኩል የሆነ አማራ መጣልህ ይላል። ከዛኛው በኩል ያለው ወገን ደግሞ እነዚህ አካላቶች ናቸው፣ ኦሮሞ መጣልህ ይላል። እንደዚህ አይነት ማህበረሰቡ መሀል ጥርጣሬና እርስ በርስ እንዳይተማመን ስራዎች እየተሰሩ ነው የሚል ግምገማ ነው የገመገምነው ትናንት እስከ 6 ሰዓት ማለት ነው። ስለዚህ የታዩ ምልክቶችም አንዳንድ ጥይት ተኩሶች ነበሩ። እነዛን ነገሮች የሁለቱ ወረዳ የፖሊስ መዋቅር የምርመራ ቡድን አንድ ላይ ተዋቅሮ ይጣራል ና የህግ በላይነት ሲከበር ብለን አቅጣጫ አስቀምጠን ማታ ላይ አንድ አሰጋጅ ነበር። የመዝግል አሰጋጅ መዝግል ላይ አሰግዶ ሲወጣ በሚሊሻዎች ተመቶ ሞቷል ብለው ደወሉልን። ከዛ በኋላ አመራሮቹ ጋር ተደዋውለን የኛ የጸጥታ መዋቅርም ሄዶ የልጁን ሬሳ አነሳ። ከዛ በኋላ እንግዲህ እከሌ እዛ አካባቢ ሞተ የሚል ማህበረሰቡ ውስጥ ይሰራጫል። ማህበረሰቡ ደግሞ እንዴት እንደዚህ በማንነቱ በምናምኑ እንዴት ይሞታል የሚል እይታዎች አሉ። በዚህ ላይ እንግዲህ ቅድም የቆጠርኩልህ እኛም ውስጥ አለ፣ ይሄ መሳሪያው ነጋዴ የፖለቲካው ነጋዴ ያልኩ እይታዎች አሉ፣ ግጭት እንዲመጣ የሚፈልግ ማለት ነው። ስለዚህ ከዚህ የተነሳው ነው ወደዚህ የመጣው። ከዚህ ይሄ ቀደም ከሁለት ዓመት በፊት በተፈጠረው ግጭት የንጹሀን ህይወት ማለፉ ይታወቃል። እዚህ አካባቢ ላይ እንደዚህ አይነት ችግር ዳግመኛ እንዳይከሰት የጸጥታ መዋቅሩ በተጠንቀቅ እንዲቆምና የተሻለ የጸጥታ ኃይል በማሰባሰብ ደረጃ ለምን መንቀሳቀስ አልተቻለም? አሁን ከዚህ በፊት ከተፈጠረ የማዋየት አንድነቱን አጠንክሮ የመሄድ በርካታ ስራዎች ተሰርተው ነበረ። ይሄንኛው አሁን ቅድም የነገርኩ ኢንቫይሮመንት በቅርብ ጊዜ መከሰት የጀመረው በተለይ ይሄ ስለ ምርጫ አጀንዳ ከተነሳ በኋላ እንደዚህ አይነት አሉባልታዎች፣ እንደዚህ አይነት ማህበረሰቡን የሚያጠራጥሩ እንቅስቃሴዎች መፈጠር ጀምረዋል። ማስ ሚዲያው አለ፣ ህገወጥ መሳሪያ ዝውውር በሁለቱም በኩል አለ፣ የፖለቲካ ኢንተረስቶች አሉ። አሁን ምቹ ሁለቱም ማህበረሰብ ለማጋጨት ምቹ ኢንቫይሮመንት አለ ብሎ የሚያስቡት ይህን ቀጠና ነው። አመራሩ ለስልጠና ወደ ተለያዩ አካባቢዎች እንዲንቀሳቀስ መደረጉ ግጭቱን በመከላከል ሂደቱ ላይ ተጽዕኖ እንዳሳደረም ገልጸዋል። እሳቸውም ለስልጠና በአካባቢው አለመኖራቸውን ጠቁመው ከስልጠና ቦታው በመመለስ ትናንት የሚመለከታቸው አካላት ጋር መክረው እንደነበር ጠቅሰዋል። ስልጠናውም የራሱ ተጽዕኖ አድርጎብናል። ትናንት አሁን እኔ በአጋጣሚ ሄጄ ነው የሆነች የተፈጠረ ችግር አለ እዛ ጋር የሶስቱንም የወረዳ ለጸጥታ መዋቅር ሰብስቤ ስገመግም የነበረው ከተማው ከንቲባ የለም፣ የዙሪያ ወረዳ ዋና አስተዳዳሪ የለም። ስልጠና ላይ ናቸው ከፍተኛ ኮር አመራር የሚባለው። እነዚህም የራሳቸው ክፍተት ይፈጥራል። አንዳንድ ያጣየ ከተማ አስተያየት ሰጪዎች ልዩ ኃይሉ ለሌላ ተልዕኮ ከአካባቢው መነሳቱን በመመልከት ነው ጥቃት የተፈጸመው የሚል ቅሬታ አላቸው። በተነሱት ቅሬታዎችም ሆነ ግጭቱ ባስከተለ የጉዳት መጠን ዙሪያ የሚመለከታቸውን የክልል አመራር ለማግኘት ጥረት እያደረግኩ ሲሆን በተለይ ዛሬ የስልክ አገልግሎት ለረጅም ሰዓታት መቋረጡ ይመለከታቸዋል የሚባሉትን አካላት ለማግኘት አዳግቶኛል። ግጭቱን ተከትሎ ከአዲስ አበባ በደሴ በኩል ወደ ተለያዩ አካባቢዎች ይጓዙ የነበሩ አውቶቡሶች ደብረ ሲና እንዲቆሙ ሲደረግ፣ ከደሴ ወደ አዲስ አበባም ጉዞ ጀምሮ የነበሩ ተጓዦች ወደ ደሴ መመለሳቸውን ከአውቶቡስ ተራ አካባቢ ያገኘሁት መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ። አመሰግናለሁ።